ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ያው ዛሬም በሌላ ስራ መጥቻለሁ። ከዚህ በፊት ምንድን ነው ያሳየኋችሁ፣ ይህን ስራ እንዴት ሬጅስተር እንደምታደርጉ አሳይቻችሁ ነበር፣ ኤችዲዩ እና ዛሬ ዊዝድሮ እንዴት ማድረግ እንደምችሉ ነው ማሳያችሁ። እኔ አክቲቭ አድርግ ያለው 50 ዩኤስዲቲ ከፍዬ አክቲቭ አድርግ ያለው ይኸው፣ እዚህ ጋር ጁኒየር ይላል። እዚህ ጋር አሁን የቪአይፒዎቹን ደረጃ የምናያቸው እዚህ ጋር እንትን ላይ ገብተን ቪአይፒ ላይ ገብተን ይኸውላችሁ፣ እዚህ ጋር ጁኒየር አለ። የመጀመሪያ ይሄኛው ጁኒየር፣ እኔ ያው ጁኒየር ገብቻለሁ። እዚህ ጋር ደግሞ በ200 ዩኤስዲቲ የምትመዘገቡት አለ፣ ኢንተርሚዲየት ሜምበር። ሶስተኛው ደግሞ እዚህ ጋር በ800 ዩኤስዲቲ። አሁን እነዚህ ጁኒየር ሜምበር በ50 ዩኤስዲቲ ስትመዘገቡ 10 ኦርደር አላችሁ፣ 0.2 ፐር ኦርደር ትሰራላችሁ። ያ ማለት 2 ዩኤስዲቲ በቀን ትሰራላችሁ ማለት ነው። ባለ 200 ዩኤስዲቲ ደግሞ ከፍላችሁ ስትመዘገቡ 10 ኦርደር አላችሁ፣ እያንዳንዱ ኦርደር 8 ፐር ኦርደር ይዛል፣ 0.8 ፐር ኦርደር። ያ ማለት 8 ዩኤስዲቲ ትሰራላችሁ ማለት ነው። ይሄ ደግሞ ፕሪሚየም ሜምበር ደግሞ 800 ዩኤስዲቲ ነው፣ 20 ኦርደር ፐር ዴይ ትሰራላችሁ። እያንዳንዱ ኦርደር 1.6 ይይዛል። ይህ ማለት ኦልሞስት ወደ 1.6 ማለት ወደ 32 ዩኤስዲቲ በቀን ትሰራላችሁ ማለት ነው። በቀን ትሰራላችሁ ወደ 32 ዩኤስዲቲ ወደ 32 ዩኤስዲቲ ትሰራላችሁ ማለት ነው። ይኸው እዚህ ጋር ጁኒየር ሜምበር ይለኛል። ማይል ላይ ገብቼ ሳሳያችሁ ስድስት ሰርቻለሁ። ሚኒመም ዊዝድሮ የሚቻለው 5 ነው። ሚኒመም ዊዝድሮ 5 ነው የሚቻለው። አሁን ዊዝድሮ አድርጌ ወደ ባይናንሴ አሁን ዊዝድሮ ለማድረግ አሳያችኋለሁ እንዴት እንደሚደረግ ማለት ነው። እዚህ ጋር ፕሩፍ ነው የማሳያችሁ። ዊዝድሮ ቦታ ገባለሁ፣ ዊዝድሮን እነካለሁ። ዊዝድሮ ልክ እንደነካው ዩኤስዲቲ ያለች እዚህ ጋር ዩኤስዲቲ ትመጣለች። እሷን እነካለሁ። ዩኤስዲቲ ከመጣልኝ በኋላ ምንድን ነው እዚህ ጋር ይኸው፣ እዚህ ጋር አድሬሱን አስገብቻለሁ እኔ። እዚህ ጋር ዊዝድሮ አማውንት ይለኛል። ዊዝድሮ አማውንት እጽፍለታለሁ። 6 አለኝ፣ 6 እልና እጽፋለሁ። ከዛ በኋላ እዚህ ጋር ፓስዋርዴን ነው፣ ፓስዋርዴን አስገብቼ መጣሁ። እሺ ይኸው ፓስዋርዴን አስገብቼ ተመልሻለሁ። ምንድነው አሁን ሁሉ ነገር አስገብቻለሁ፣ ኦርደር ማዝሻለሁ፣ 6 ብየዋለሁ፣ 6 ነው። ከዛ አሁን ሰሚት፣ ይኸው ሰሚት ካልኩት በኋላ ይኸው ባላንሴን አሁን እንደምታዩ 0 ሆኗል። ይኸው ዊዝድሮ አድርግ ያለው ማለት ነው። አሁን የተወሰነ ሰዓት ጠብቁ፣ ወደ ባይናንሴ የገባልኝን አሳያቸዋለሁ ማለት ነው። ባይናንሴ ላይ የሚገባልኝን አሳያቸዋለሁ። ይኸው አሁን መግባቱን እዚህ ውስጥ መጀመሪያ ኢሜይል ውስጥ ገብቼ ላሳያችሁ። ኢሜይል ውስጥ ይላክልኛል። የኢሜይል ውስጥ እንደምሄድ ታዩት የባይናንስ እዚህ ጋር ማለት ነው። ዲፖዚት ሰክሰስፉል ይላል እዚህ ጋር እያችሁታ። ዮር ዲፖዚት ኦፍ 6 ዩኤስዲቲ ኢዝ ናው አቬይላብል ኢን ዮር ባይናንስ አካውንት ይላል። እዛ ገብቼ አሁን አየዋለሁ። እዚህ ጋር አሁን ቀጥታ ባይናንስ ላይ ገባና እዚህ ጋር ይኸው እንደምታዩት ይኸውላችሁ፣ ያው 7.88 ነው። እዚህ ጋር ይኸው ስፖት ላይ ገብቼ ይኸው 6 የተላከውን ይኸው እዚህ ጋር ይታያቸዋል። ይኸው ዩኤስዲቲ 6 ይላል ገብቶልኛል ማለት ነው። እኔ በፊት 1.80 ምናምን ነበረኝ፣ ከዛ ጋር ተደምሮ ነው ይኸው 7.88 ምናምን ነገር የሆነው 6 ገብቶልኛል ማለት ነው። ስለዚህ ኤችዲዩ ይኸው ይከፍላል እንደምታዩት። ያው ከነማረጋገጫው ነው ያሳየኋችሁ እንደሚከፍል። እዚህ ጋር በቃ ከነማረጋገጫው ነው። የዛሬውን አልሰራውም። የዛሬው ዊዝድሮ ያደረግኩትን አሳይቻችኋለሁ። ባላንሴም 00 ነው የሚለው አሳይቻችሁ። አሁን ከዚህ በኋላም ደግሞ ዊዝድሮ ማደርገው ሁሉንም አሳያችኋለሁ እዚህ ጋር እና እናንተ የምትመዘገቡ ይጠቅማችኋል። ካሁኑ አቅማችሁ በፈቀደ ብትመዘገቡ አሪፍ ነው፣ ታማኝ ነው። ይኸው ዊዝድሮም አድርጌ አሳይቻችኋለሁ። በእንደዚህ ሁኔታ እናንተም ተጠቀሙበት፣ ከፍላችሁ ተጠቀሙ። ሊንኩን አስቀምጬላችኋለሁ፣ ከአንተ ዲስክሪፕሽን ላይ አስቀምጥላችኋለሁ። ሬጅስተር ያላደረጋችሁ ሬጅስተር አድርጉ፣ በሊንኩ እየገባችሁ ሬጅስተር አድርጉ። ዛሬውኑ ተመዝገቡ፣ ይጠቅማችኋል። ያው እንደዚህ የኦንላይን ስራዎች ምናምን አዳዲስ ስራዎች
በእኔ ሚዲያ ላይ ታገኛላችሁ። አዲስ ለቤት አዲስ ሆናችሁ ሰብስክራይብ ያደረጋችሁ ቪዲዮ ለሌሎች እንዲደርሱ ላይክ ሼር በማድረግ ተባበሩኝ። በሌላ የኦንላይን ስራዎች እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።